ድሮ ኮሮና የተባለ በሽታ ወደ ምድር ሳይመጣ አባይን ገድቦ ለማጠናቀቅ የአምስት ዓመት እቅድ ሳይወጣ በ97 ምርጫ ውዝግብ ዘመዶቻችንን ሳናጣ ኤርትራ ሳትገነጠል ጓድ መንግስት ወደ ዚምባብዌ ሳይፈረጥጡ በደርግ ዘመነ መንግስት መሰረተ ትምህርት የሚባል ለአርሶ አደሮች በግዴታ የሚሰጥ ትምህርት ነበረ። የዛሬ ላይ አድርገውና ደርግ ብዙ እናቶቻችንና አባቶቻችንን አስገድዶ አስተምሮናል። በወቅቱ ገበሬዎች እርሻቸው ላይ መዋልን እንጂ መማርን ስለማይፈልጉ ግማሾቹ አይኔ ጠፍተዋል፣ ሌሎቹ ደግሞ ጆሮ አይሰማም እያሉ እያሳበቡ ከትምህርት ይፎርጉ ነበር። የወቅቱ መምህር ከፊደል ማስቆጠር ጎን ለጎን የፖለቲካ ስራውን አብሮ ያስኬዳል። ሁሌም ትምህርት ከመጀመሩ በፊት እንደ ጸሎት የሚደገም አንድ መፈክር አለ። መምህሩ የተጨበጠ ቀኝ ክንዱን ወደ ላይ አንስቶ አብዮቱ ለጭቁኑ ማህበረሰብ ነው ሲል ይጮኋል። ገበሬዎቹም ተቀብለው የመምህሩን ቃል ይደግማሉ። ያልተማረ ሰው ይላል ቀጥሎ መምህሩ። እነርሱም ተቀብለው ያልተማረ ሰው ይላሉ፣ አህያ እንኳን መጠበቅ አይችልም። ታዲያ ይህ መፈክር የሰለቸው አንድ ገበሬ አንድ ቀን በብሽቀት ከተቀመጠበት ተነሳና ኤዲያ አለ። ኤዲያ እዛ የተማሩ ሲጠብቁ እኛ አህያ አንጠብቅም። ስለ ትምህርት ከተነሳ ይቀር በአሁኑ ወቅት እንደ ትምህርት ስርዓቱ የተወሳሰበ ችግር የገጠመው ያለ አይመስለኝም። ከዚህ በፊት በሰላም መመረቅና እድሜህን የሚመግረሰል፣ አሁን ግን መመረቅ ብርቅ ሆነ እየሆነ መጥቷል። የትምህርት ፖሊሲ የሚነድፉ ነዳፊዎች ተማሪዎችን በምን መንገድ ከመመረቅ እናስቀራቸው ብለው ቆርጠው የተነሱ ይመስላሉ። አስቡት ጎበዝ፣ ዩኒቨርሲቲ ለመግባት ትፈተናለህ፣ እንደገና ለመውጣትም ትፈተናለህ። ዝም ብዬ ሳስበው ከተመረቀ ስራ አጥ ይልቅ ያልተመረቀ ቦዘኔ እንደሚበረክት የተፈለገ ይመስላል። በባለፈው 12ኛ ክፍል ተፈታኞች ተማሪዎች አብዛኛዎቹ እንደ ቅጠል ረገፉና ጥቂቶቹ ለናሙና ያህል ብቻ አለፉ። በማግስቱ ፕሮፌሰር በቴሌቪዥን መስኮት ብቅ አሉና ምንድን ነው የምታለቃቅሰው? ያንተ መውደቅ የብሬ ጥፋት ይመስልሃል እንዴ? ፍላጎትህ ግቢ መግባት ከሆነ ሪሚዲያል የሚባል ዲፕሎማ አዘጋጅተንልሃል። እሱን ተጠቅመህ ለአንድ አመት ሚዳ እህል እየበላ ግቢ ትከፍትና እንደገና ተፈትነህ ትወድቃለህ ይልሃል። ሳትፈልግ ከዚህ ሁሉ ጣጣ አርፌ ከሀገር በወጣስ የሚል ሀሳብ ይመጣልሃል። አንድ ስራ አጥቶ መስመር ዳር ሲቆዝም የሚል ጓደኛ ነበረ። ቤተሰቦቹ ቤታቤስቲ የላቸው ህገ ወጥ ድሃ ስለሆኑ የግል ስራ ሊያስጀምሩት አልቻሉ። ከትንሽ ጊዜ በኋላ ልጁ ድሃ ቤተሰቦቹን ውጭ ካላካችሁኝ ብሎ ወጥሮ ያዛቸው። እናም በልጁ ሁኔታ የተቆጣው አባት የሆነ ቀን እንደ ጨርቅ ሶስት ቦታ ጣጥፎ ልጁን እያጠቅልሎ ተሸክሞት ወደ ቦሌ አየር ማረፊያ ወሰደው። ከዚያም ወደ አሜሪካ ለመብረር ያኮበኮበን አውሮፕላን ውስጥ ከወንበር ስር ደበቀው። እድል ይበልጣል ከትግል ይላሉ አንዳንድ የዘርፍ ምሁራን። አባት ይህንን ያህል ትግል ቢፈጽምም የልጁ እድል ጥሩ አልነበረም። አውሮፕላኑ ገና መሬቱን ለቆ ከመነሳቱ ከፍተኛ የነፋስ ማዕበል ተነሳበት። ከዚያም ለገጣፉ አካባቢ እንደደረሰ ማዕበሉ የፕሌኑን ግራ ክንፍ ነቅሎ ጣለበት። በሚያሳዝን ሁኔታ አሜሪካ ለመግባት ያቀደው አውሮፕላን በአንድ ክንፉ የተንገራገፈ አቅጣጫውን ስቶ ደቡብ አፍሪካ አረፈ። ከሁለት ቀን በኋላ ጓደኛዬ ዶላር ስላላከልኝ እየተናደድኩ ስደውልለት ዘመድ አረጋጋው ደቡብ አፍሪካ ነኝ አለኝ። ክስተቱን ከስር መሰረቱ ካስረዳኝ በኋላ ከደቡብ አፍሪካ ይልቅ የኩበት ጭስ የሞላባት ሀገር እንደምትሻል ሰማሁ እና መቼ ለመመለስ አቀድ ካልኩት፣ ተው እባክህ ምንም ቢሆን አፍሪካ ቀንድ ላይ ከመኖር አፍሪካ ቂጥ ላይ መኖር ይሻላል አለ። መቼም የሀገራችን መከራ መድኃኒት የጠጣለት በሽታ ከሆነ ሰንብቷል። መድኃኒት ስል ምን ትዝ አለኝ መሰላት? ከቅርብ ጊዜ ወዲህ አንዳንድ ፋርማሲዎች መድኃኒት ለመሸጥ ያላቸው ጉጉት በጣም ጨምሯል። የሀተት መድኃኒት ልትሸምት ገብተህ የጨጓራ መድኃኒት መረጡልሃል። በባለፈ ትንሽ ራሴን ያዛርጉ መድኃኒት ለመግዛት ወደ ፋርማሲ ዘለው ባለፋርማሲው አራት ደርዘን የመድኃኒት ጥቅል በነጭ ፋሻ ሰብስቦ እያቀበለኝ፣ ይሄኛው የራስ መምህን ያሽልሃል፣ መድኃኒቱ የጎንዮሽ ጉዳት ስላለው ምናልባት ወደ ላይ የሚያስብል ከሆነ ቀዩ መድኃኒት ውሰድበት፣ ወደ ታች ካስባለ ደግሞ ከነጩ ሁለቱ ውሰድ። አንዳንዴ ደግሞ ሊያዞሩ ይችላል። እናም ምናልባት አዝሮ ከወደቅና ራስህን ድንጋይ ከፈጠፈጠ በዚህ ፋሻ ጠቅልለው፣ ሰው ላይ ከወደቅ ደግሞ ይቅርታ ጠይቀህ እለፍ አለኝ።
በጣም ኢሞሽናል አደረገኝ እና በብስጭት ውስጥ ሆኚ ምን አልባት አልጋ ላይ ከወደቅኩ የትኛው ልወሰድበት አልኩት። ወይ ጥሩ ጥያቄ ነው። አጋጣሚ ሆኖ አልጋ ላይ ከወደቅ መድኃኒት መውሰድ አይጠበቅብህም፣ ብርድ ልብስን ተከናንበህ ተኛ አለ። ሀገራችን ብዙ ጀግኖችን የሚተራመሱባት ምድር እንደሆነች እርግጥ ነው። ልክ እንደ ሻለቃ ኃይሌ ገብረስላሴ አይነት ብርቅ ሰዎች አሉ። በሩጫው ብትል በስራው በገንዘብ አያያዝ ብትል ኃይሌ በብዙ ነገር አርያ የሚሆን ሰው ነው። እንደነሱ አይነት ሰዎች ሳይናገሩ ስራቸው ብቻ ይመሰክራል። ሳይናገሩ ታደምጣቸዋለህ። ሰብስክራይበር ሳይለምኑ ያነቁሃል። ኃይሌ ከስራው ባሻገር ወደር ያልተገኘለት አስታራቂ ሽማግሌ ጭምር ነው። የኃይሌ የማስታረቅ ሂደት ትንሽ ለቀቅ ይላል። መጀመሪያ እንድትታረቅ ያጓጓሃል፣ ደጋግሞ ይለምንሃል። ይህ ሁሉ አድርጎ አሻፈረኝ ካልከው ግንባር ድረስ ይፋለመሃል። ብዙ ጊዜ የሴቶች ቦርሳ የማይችለው የለም የሚል አቤት ሰማለሁ። እልም ያለ ሀቅ ነው። የውበት መጠበቂያ እቃዎች፣ ገንዘብ፣ ስልክ፣ ሌላም ሌላም ነገር እንደ ካንጋሮ ቦርሳዋ በወገቧ ሻጥ አድርጋ በህል ጫማዋ ቋ ቋ ቋ እያለች ስትራመድ አልማዝ የተሸከመችበት እንጂ መስታወት የያዘችበት አይመስልም። የኮሮና ሰሞን ወደ ጅጅጋ የኮንትሮባንድ እቃ ላመጣ ስጓዝ እንደ አጋጣሚ ማስክ ረስቼ ነበር። እንደምታስታውሱት ፖሊሶች በየፊርማታው እያስቆሙ ማስክ እንድናደርግ ይወተውቱን ነበር። እናም እንደፈራሁት የሆነ ፊርማታ ላይ ፖሊሱ ወደ መኪናችን ገባና ምንም ርኅራኄ የለም ማስክ ያላረገ ተጓዥ ይውረድ ሲል ተናገረ። የምገባበት ጠፍቶኝ በሱሬና በሽንት ቤት መካከል ያለው ልዩነት ሊምታታብኝ ጥቂት ሲቀረኝ አንዷ ልበቀና ተጓዥ በፍጥነት ከቦርሳዋ ውስጥ የሆነ ጆሮውን አውልቆ የጣለ ማስክ አውጥታ አፌ ላይ ያስጠንቀችልኝ። እኔም ማስኪን ካፌ ጋር አጣግቼ ይዤ ከሰማዕትነት አመለጥኩ። ትንሽ ርቀት እንደተጓዝኩ አፌ ላይ ያለው ነገር ያልተገባ ጠረን ያመነጭ ጀመር። በዝግታ ብድግ አድርጌ ስመለከተው ያለምንም መጥበጥ ለመንፈቅ ያክል የተረገጠ ካልሲ ነው። በዘመናችን ሰላም የዳቦ ያለር ሆናል። ፍትህ የሚባል ነገር ለእኛ ባዕድ ነው። እኔ እዚህ ሀገር የሚገርመኝ ነገር ፍትሐዊ የሀብት ክፍፍሉን እንተወውና ፍትሐዊ የቦርጭ ክፍፍል እንኳን የለም። አንዳንድ ሰዎች ልክ እንደ እኔ ጡንቻ እንጂ ቦርጭ አልታደሉ፣ ሌሎቹ ደግሞ ሆዳቸው ላይ ዝሆን የሚያክል ቦርጭ አላቸው። ከዚያ በዚህ አድላዊ አሰራር እየተገረምኩ ወደ ፈጣሪ አቤቱታን ለማድረስ ቀና ስትል ከኋላ ጭንቅላታቸውን ሌላ ግልገል ቦርጭ ትመለከታለን።